ይህ በደቡብ ጎንደር ሀገረ ስብከት ስማዳ ወረዳ ወገዳ ከተማ የሚገኘው ደብረ መድኃኒት መድኃኔዓለም ቤተክርስቲያን ነው። በደብሩ ጥቅምት 22/2014 ዓ.ም ለብፁዕ አቡነ ሕርያቆስ የኢጣሊያና የአካባቢው ሀገረ ስብከት ሊቀ ጳጳስ የአቀባበል መርሃ ግብር ተከናውኖ ነበር። ይህ መርሃ ግብር የተሰናዳው ደግሞ በደቡብ ጎንደር ስማዳ ወረዳ የፍኖተ ብርሃን የአንድነት ጉባኤ መንፈሳዊ ማህበር አማካኝነት ነው። የመርሃ ግብሩ ዋነኛ ዓላማ ምንድነው የሚለውን እየዳሰስን አብረን እንቆይ። በጠቀስነው በደቡብ ጎንደር ሀገረ ስብከት ስማዳ ወረዳ ደብረ መድኃኒት መድኃኔዓለም ቤተክርስቲያን በብፁዕ አቡነ ሕርያቆስ የአቀባበል መርሃ ግብር ላይ የስማዳ ወረዳ ቤተ ክህነት ስራ አስኪያጅ መላከ ሰላም ቀሲስ ሞላ ጌጡና የደቡብ ጎንደር ሀገረ ስብከት የስማዳ ወረዳ ቤተ ክህነት የቀድሞ ስራ አስኪያጅ ብርሃነ ስብሐት አጸደ ወይና አንዳርጌ የአካባቢው ተወላጆች በአዲስ አበባና አካባቢው የሚኖሩ የአድባራትና ገዳማት አስተዳዳሪዎች መምህራን ቀሳውስት ዲያቆናትና በርካታ ምእመናን ተገኝተው ነበር። እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን። በእውነት በተለየ ቀን ዛሬ ልዩ የሚያደርገው ለምለሚቱ ሀገራችን ስማዳ የራሷ ልጆች የሊቃውንቱን በዓል ማበስ እቅድ አቅደው መስዋዕት ከፍለው ይዛቸውን ሰውተው በዚህ ስለተገኙልን በዚህ ከተማ በከተማችን ስም ምስጋና እንድታቀርቡልኝ ጠይቃችኋለሁ። በመርሃ ግብሩ ከተካተቱት መሃል ለዕለቱ የተዘጋጀው ያሬዳዊ ዜማ ይገኝበታል። ከያሬዳዊ ዜማ በመቀጠል በአካባቢው ሊቃውንት
ቅኔ መወድስና ስነ ግጥም በአውደ ምሕረት ተደምጧል። ስማአብ ወወልድ ወመንፈስ ቅዱስ ቅኔ ጊዜ ገብረ ሰባ በአርያሁ ፍጣሬ ይህይ አምኖ በእግዚአብሔር ወዘምሮ ለስነከልሆን ነቢየልሆን ዮሐንስ ዘምከሰሙ አይመረ ነቢየልሆን ዮሐንስ ዘምከሰሙ አይመረ ትናድርቅ ወቃለ መወድስ በኩሉ ነገር ሆ ተመስ አንቲ በኢትዮጵያ ስማዳ እስመ ኮንጂ ኢየሩሳሌም ዳግሚት ወገዳ አብረማ ወለወተትቺ ቆመ እግረ ጳጳሰነ እግረ ጳጳሳት እንግዲ አብረማ ዘና ሊጠ እግዚኦ ወለቡ ጥራህየ ከረየ ምድረ በወሰተርስቱ ወምድሩ ቅድስት ያይቋዊ አብይ በህግ አስተርኩ ትእዛዝ ወቃለ ወንጌል ህሩይ ከመይባ ባየክርስትና ዘጎንደር አባይ በጎንደር አባይ በሎታ ብርሃን አንድነት ጉባኤ የተቋቋመ ነው። በእግዚአብሔር ጽዋዕ የሰማይ ዳምሆር አምላክ የቀደሰው በአንድ ተዋህዶ ሀገሩን አሰበው ሊቃውንት በሙሉ ደስታን ግለጸው አንችን ለማሳደግ ልጆች ተሰብስቧል። ሰማይ ሀገራችን አምላክ ቀድሶሻል። ጠቅላይ ቤተ ክህነት ክብርሽን አስቧል። በአየር በመኪና ተጉዘውልሻል። የቀድሞው ታሪክ ዝናሽ ያስደስታል። እናት የሰማዳ ኩሪ ይገባሻል። ቁጥራቸው የበዛ ምሁራን ፈጥረሻል። እኔ በሰማዳ ቁማ በከበባ የጎንደር ሊቃውንት ያሉ አዲስ አበባ በሲኖዶስ ታውቆ ታድጎ ተደርጎ ስብሰባ እድገቷ ታስቧል። በውር ተውባ ተናገረው ነቢይ እግዚአብሔር በጳጳሳ ጥሎት እናለች ሀገር አርባር እንባረክ ሰላም እንድንኖር አምና የመጡንንም ዘንድሮ አቡነ ሚካኤል ብዙር ያቆስ እንደ ወርወር ደግሞ እንደ ባስሌዎስ ወንድማማች ነው። በኢየሱስ ክርስቶስ እምነትን ለማጽናት ግን ለመቀደስ ተማምነው ተነሱ። በትትና መንፈስ ተባብረው መጡልን። ስማዳ ለማንገስ አምና ቢባርኩን ክሌቱ ጳጳሳ ስማዳ ሀገራችን ክፉ ማላገኛት የነጭ ጤፍ ሀገር ደግሞ የቀይ ስይት እሶቻም የጳሳ ላይ ስማዳ መትየታይ ስማዳ እና ሀጃናችሁ ሊቃውን እንኳን ደስ አላችሁ። በአባቶች በረከት እንዲህ ያለ አቋቋም የምሁራን እንግዲህ እንዲያቆም የመምህራን ፍልሰት ሀገርን ማገልገል ወታደር መታገል ነው። በእውነት ከባድ ሀገር ሂዶ ገንዘብን ከማፍራት ገንዘብ ኃላፊ ነው፣ በሀገር ነው መኩራት። እንኑር ስማዳ የቅዱሳን ቤት ናት። ውዲቱ ስማዳ የቅዱሳን ሀገር ጳጳሳት ነገስታት ምሁር የምትፈጥር የወለተ ጴጥሮስ የፊልጶስ ምድር አድባራት ገዳማት ከተማና ገጠር እንበል በሙሉ ደስ ይበል ከምር አቡነ ሚካኤል መተው ደብረ ታቦር አባህር ያቆስ የነፍሳችን መምህር በደስታ በፌስታ በእርጋታ እንድንማር አምና ቢባርኮን በበረከት ሚስጥር ከጠላት ወራሪ ከጨካኙ ፍጡር አስቡት ወገን የለወራችን ነገር ከጠላት ቀብናኛ ጠበቀን እንዳጥር አምና እንደ ዘንድሮ ባርካዋት ቢሄዱ ጸጥ ብሎ ከረመ ማዕበል ወገዱ ተባብሮ ይበላል ዘመድ ከዘመዱ አንድ እንድንሆን ነው የጳጳስ ፈቃዱ። በዚህ የአቀባበል መርሃ ግብር ፍጻሜ ብፁዕ አቡነ ሕርያቆስ የኢጣሊያና የአካባቢው ሀገረ ስብከት ሊቀ ጳጳስ የሞት ልጆች ትሆኑ ዘንድ አልተዋችሁም በሚል መጽሐፍ ቅዱሳዊ ቃል መነሻነት ትምህርት ሰጥተዋል። የሞት መፍረሽ ተጋመዘ አልተዋችሁም። ሞት የሚያዝናና ቃል ነው። ደስ የሚል ቃል ነው። ደስታ የሚመላ ቃል ነው። ይህ ቃል የሞት ልጆቹን የባለማውታ ተሆኑ ዘንድ አባት እናት የሌላቸው ልጆች ተሆኑ ዘንድ አልተዋቸውም። እውነተኛ አባት እግዚአብሔር እንደዚህ ነው። እግዚአብሔር እናትም ጭምር ነው፣ አባቶች አይደለም። ይገርማቸዋል። በትንቢተ ኢሳያስ ምዕራፍ 49 ላይ እናት የወለደችውን ልጇን ትረሳለችን ብሎ ይጠይቃል። አዎ አንዳንድ የሚረሱ እናቶች ኖሩ ይሆናል፣ እኔ ግን አረሳችሁም ይላል። ስለዚህ ከእናትም በላይ እናት ጭምር ነው ማለት ነው። እግዚአብሔር ፍቅሩ ከገባን ሰብሳቢነቱ፣ ተንከባካቢነቱ፣ ጠባጭነቱ፣ ታዳጊነቱ ከገባን ሳንበላ እንጠግባለን፣ ሳንጠጣ እንረካለን፣ ሳንለብስ ይሞቀናል፣ እንደምቃለንም። እግዚአብሔር በቀጭነቱ ብቻ አታየቁት፣ በአባትነቱ
በርህራህን ወቁት እግዚአብሔር እውነተኛ አባት እውነተኛ እናት ነው። በስጋ የወለደ አባት በዝናብ አቅሎ በፀሐይ አብስሎ ማሳደግ መመገብ አይችልም። በስጋ የወለደችን እናታችንም እንኳን በዝናብ አብቅላ በፀሐይ አብስላ ልትመግበን ቀርቶ ከጡቷ የሚወጣውን ወተት እንኳን ከስጋዋ ከደሟ ለይታ አጠንፍፋ ወተቷን ብቻ ልትሰጠን አትችል። ይህ እግዚአብሔር ስራ። እንግዲህ ሁላችን የእናታችንን ጡት ጠብተን ያደግነው የእናታችን ጡት እንደምታዩት በቆዳ ተለብጧን ስጋ አለው ደም አለው። ከዚህ ሁሉ ለይቶ ወተቱን ብቻ የሚያጠባን ማን ነው? እግዚአብሔር ነው። እውነተኛ አባት እውነተኛ እናት እግዚአብሔር። ብቸኝነት የሚሰማችሁ ካላችሁ ብቸኝነት አይሰማችሁ። አባት ሞተብኝ እናት ሞተችብኝ ብላችሁ የምታዝኑ የምትቆዝሙ የምትተክዙ ካላችሁ አልተዋችሁም። የሚንከባከባችሁ እኔን ወክለው የሚያጽናናችሁ የሚጠብቋችሁ መንፈሳዊ አባት መንፈሳዊ እናት ካህናትን ሰጥቻለሁ። ደግሞም አደራ የሰጠኋችሁን ካህናትንም እናንተንም እኔ ባለሁበት ላኖራችሁ ተመልሼ እመጣለሁ። እወስዳችኋለሁ፣ እኔ ባለሁበት አኖራችኋለሁ። የሚገርም የሚደንቅ የወንጀል ክፍል ነው ዛሬ እግዚአብሔር ያሰማችሁ በትክክል። እግዚአብሔርን መስማት ብዙ ጊዜ አንፈልግም። እኛን እንዲሰማን ብቻ ነው የሚፈልገው። እኛ የምንጠይቀውን እኛ የምንለምነውን እኛ አድርግ የምንለውን ብቻ እንዲሰማ ነው እንጂ እሱ ስናገረን ብዙ ጊዜ ጆሮ አንሰጥም። ነገር ግን እኛንም ይሰማናል፣ እሱንም እንድንሰማው ይፈልጋል። የሰው የመናገሪያ ጊዜ የእግዚአብሔር የመስማ የማዳመጫ ጊዜ አለ። እንደገና የእግዚአብሔር የመናገሪያ ጊዜ የምእመናን የመስሚያ ጊዜ የማዳመጫ ጊዜ አለ። በዚህ በቤተክርስቲያን አገልግሎት ወንጌል በሚሰበክበት ጊዜ መስማት የእኛ ተራ፣ መናገር የእግዚአብሔር ተራ ነው። እግዚኦ መሐረነ ክርስቶስ ተንሥኡ ጸልዩ ወካዕበ እያል ሁለት ሰዓት ሙሉ መስዋዕት አቅርበን በምንጠይቅበት በምንለምንበት ጊዜ መናገር መጠየቅ የእኛ መስማት የሱ ተራ ነው። ስለዚህ እንደ የእኛን ስማን ብቻ ሳይሆን እግዚአብሔር ሲናገረን ሰምታችሁት እንደሆነ የሚያጽናና ቃል ነግሯችኋል። አልተዋችሁም ብሏል። አልተዋችሁም። እናት የወለደችውን ልጇን ትረሳለች? የምትረሳና ትኖራለች። እኔ ግን አልረሳችሁም። እንዲህ አለ አሳዳጊ፣ እንዲህ አለ ወላጅ፣ እንዲህ አለ አባት ነው እግዚአብሔር። አቡነ ዘበሰማያትን ስትጸልዩ ታስተውታላችሁ? አቡነ ዘበሰማያት ማለት ምን ማለት ነው? አባታችን ሆይ በሰማያት የምትኖር ማለት ነው። አባታችን ሆይ እግዚአብሔርን አባባ አባት ብለን እንድንጠራው ፈቅዶልን የልጅነት ስልጣን ሰጥቶናል። ሁላችን ልጆቹ አዳም በመበደሉ ልጅነቱን አስወስዶ ነበረ። ነገር ግን በቸርነቱ እንደገና መልሰልናል። የልጅነት ስልጣን አግኝተን በልጅነት መንፈስ በልጅነት ስልጣን አባታችን ሆይ በሰማይ የምትኖር እያልን አቡነ ዘበሰማያት እያልን እንጠራለን። ስለዚህ አባትነቱ ሊገባን ይገባል። አባት ሲመክር ሲያጽናና ሲናገር ህሊናን ሰብስቦ አእምሮን ክትት አድርጎ ማዳመጥ ይገባል። ያን ጊዜ ነው መከራ ከኛ የሚርቀው፣ ችግር ከኛ የሚርቅ፣ የሚያስጨንቀን የሚያሳስበን፣ የከበበንና የማንወጣው የሚመስለን ችግር ሁሉ የሚርቅ ይህን ስንረዳና ሲገባን ነው። አባታችሁ ሆይ ብላችሁ ጥሩኝ፣ አባታችሁ ነኝ። አይተዋችሁም
እናት የወለደችውን የምትረሳ ሰዓት ይኖራል። ከእናት በላይ ለወለደችው ለልጇ ማንም ሊራራ አይችልም። ነገር ግን የማትራራ እናት ትኖራለች። እኔ ግን ሁልጊዜ በርኅራኄ ነው የምመለከታችሁ። ልጆች ናችሁ ብሎ ወንድምስ አሰምተናል፣ አጽናንተናል እና እግዚአብሔርም ስንጠይቀው የምንጠይቀው ነገር ምን እንደሆነ እየተረዳ ነው። ስንጸልይ የምንጸልየው ጉዳዩ ምን እንደሆነ ጸሎት ማለት ተናግሮ ጸሎት ቢሆን ተናግሮ ምስለ እግዚአብሔር ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር ስንነጋገር ደግሞ ከንጉስ ጋር ከመነጋገር በላይ አደግድገን ህሊናችን ስጋችን ከዚህ ቆሞ ህሊናችን መንገድ ሂደ ጓዝ እንዳያሰናዳ ብዙ ጊዜ ይገርማቸዋል። እኛ ጳጳሳት ካህናቱ ሳይቀር አፋችን ከዚህ ንባብ ይነዳል፣ ልባችን ወደ ሌላ ሀገር ሂዶ ወይም ወደ ቤት ሂዶ ጓዝ ያሰናዳል። እንደዚያ ሳይሆን አባት ለልጆቹ በከንቱ ጊዜውን አያባክንም። ለልጆቹ የሚጠቅም ነገር ብቻ በመናገርና በማድረግ ነው። ለቤተሰቡ የሚበጀውን ነገር በማከናወን ነው ጊዜውን የሚያጠፋ። ስለዚህ እግዚአብሔር አምላክ ቁርን ማሮርን ታግሳችሁ በዚህ ለቀማችሁት ልጆቹ ዛሬ ልጅህ አድገ ክሙ ባለማውታ ተቆሙ የሚት ልጆች ትሆኑ ዘንድ ወይም ደግሞ አሳዳጅ ወላጅ አጋዥ ረዳት እንደሌላቸው ልጆች አይተዋችሁም። እናታችሁ ብትተዋችሁ እንኳን ተስማቦ ወነ ገደፈን እግዚአብሔር ተወፈኝ። ነቢዩ ዳዊት በመዝሙር 26 እናት አባቴ ጣሉኝ፣ ወረወሩኝ፣ ረሱኝ፣ ተውኝ፣ ወእግዚአብሔር ተወፈኝ፣ እግዚአብሔር ግን ተቀበለኝ። ስለዚህ ወገን ያገነባችሁ ሰዎች ብትኖሩ ዛሬ ከዚህ አላችሁ፣ እኔ አባታችሁ ነኝ፣ እኔ ወገናችሁ ነኝ፣ እኔ ወንድማችሁ፣ እኔ እናታችሁ፣ እኔ አባታችሁ፣ እኔ አክስታችሁ፣ እኔ አጎታችሁ ነኝ፣ እኔ ምግባችሁ ነኝ፣ እኔ ልብሳችሁ ነኝ፣ እኔ መጠጣችሁ ነኝ፣ አይዟችሁ የሚል ቃል አሰማ። ዛሬ ይህን ቃል ያሰማን አምላካችን ከሩስ ጋር ይግባል። እንደዚህ ያለውን የሚያጽናና ቃል ሁል ጊዜ እያሰማ አይዟችሁ እያለ እየደገፈ እያበረታ ኃይሉን እየሰጠ ዝናመ ምሕረቱን እክለ በረከቱን እየሰጠ እንዲሁም ደግሞ መንግስቱን ለመውረስ የሚያበቃን መንፈሳዊውን ምግብ ቃሉንና ቅዱስ ስጋውን ክቡር ጀሙ እየሰጠ ከዚህ ከሚያልፈው ዓለም ወደማያልፈው ዘላለማዊ መንግስት ወስዶ በልጅነት ስልጣን ክርስቶስ ማለት ንጉስ ማለት ነው። ከዚህ አለ በሙሉ ደግሞ ክርስቲያኖች እንባላለን። ሴቶቹ ለእልታት ወንዶቹ ለኦላን የንጉስ ቤተሰብ ማለት ነው ክርስቲያን ማለት። ስለዚህ በልዑል በልዕልት ስልጣን መንግስቱን እንድንወርስ አምላካችን ይርዳል። ከምንሰማው ከምናየው ክፉ ነገር ሁሉ እግዚአብሔር ይጠብቀን። እግዚአብሔር አንስቶ ይባርካችሁ፣ ጸጋውን ያብዛላችሁ። እግዚአብሔር መዓቱን ያውርድልን፣ ያስወግድልን፣ ያርቅልን፣ ቸርነቱን ረድኤቱን ይላክልን። እግዚአብሔር ያቆር መዓቱን የፈኑ ሳይሎ የመረትን የሚወድሩ እግዚአብሔር ያቆር መዓቱን የፈኑ ሳይሎ የመረትን የሚወድሩ እግዚአብሔር ያቆር መዓቱን የፈኑ ሳይሎ የመረትን የሚወድሩ ሁሉ ብሩካነ የተወፈዩ ብርሃነ ሁሉ ብሩካነ የተወፈዩ ብርሃነ ሁሉ ብሩካነ የተወፈዩ ብርሃነ ብሩካን ሁሉም የእግዚአብሔርን ጸጋና ብርሃን ልበሱ። አሜን። አቡነ ዘበሰማያት ቀደም ሲል የተከታተልነው ጥቅምት 20 2014 ዓመተ ምህረት የተከናወነው ለብፁዕ አቡነ ሕርያቆስ የተደረገላቸውን የአቀባበል መርሃ ግብር ነበር። የመርሃ ግብሩ ዋነኛ ዓላማ ጥቅምት 21 2014 የተከናወነው ተግባር ነው። ይህንን ተግባር ደግሞ በቀጣይ እንመልከት። ብፁዕ አባታችን አቡነ ሕርያቆስን ስማዳ እንደመታደል ሆኖ ብዙ ሊቃነ ጳጳሳትን ያፈራች
ማይጸነ ለምለም ሀገር ናት በእውነቱ ብዙ ሊቃውንትንም ያፈራች ማይጸነ ለምለም ሀገር ናት ሲደስ ይበላት እግዚአብሔር ማመስገን ይገባል ከብዙ ሊቃነ ጳጳሳት አንዱ ታላቁና አንጋፋው አባታችን ብዙ አባታችን አቡነ ሕርያቆስ ናቸው እዚያ ጣሊያን ሀገር እየኖሩ ግልባቸው እዚህ የሆነ ባለፈው በኮራና ምክንያት እንኳን ብዙዎች ጉባኤ ቤቶች ሲዘጉ ሊዘጉ ሲሉ የለም መዘጋት የለባቸውም እኛ እያለን እኛ ቁመን እየሄድ መዘጋት የለባቸውም ብለው ምዕመናን ልጆቻቸውን በማስተባበር ለዙራባ ለቤተልሔም ለስቴ ለመካነ ሰማይት ቅዱስ ገላውዲዮስ ለሁሉም ጉባኤ ቤቶች ለስማዳ ሁሉ ለእያንዳንዱ ጉባኤ ቤት እንዳይዘጋ ትልቅ አስተዋጽኦ ያደረጉልን ታላቅ አባት ናቸው ሲሞቅ አልጋቸው ሁላቸው በመርሃ ግብሩ የአድባራትና ገዳማት አስተዳዳሪዎች ሊቃውንተ ቤተክርስቲያን በጥቅሉ በአዲስ አበባ የሚኖሩ የስማዳ ወረዳ ተወላጆች የአካባቢውን የአብነት መምህራን ፍልሰት ለማቆም መምህራኖቹ ባሉበት እየተደጎሙ እንዲያስተምሩ የሚያስችል የለማት ተግባር ለመከወን ያስችል ዘንድ የተመሰረተው ማህበር ላቀደው ለማት የመሰረት ድንጋይ የማስቀመጥ መርሃ ግብር ነው። ይህንን ተግባር ያስተባበረው ማህበሩ በደቡብ ጎንደር ስማዳ ወረዳ የፍኖተ ብርሃን የአንድነት ጉባኤ መንፈሳዊ ማህበር የሚሰኝ ሲሆን ማህበሩ በአዲስ አበባ የሚኖሩ የወረዳው ተወላጆችን በማስተባበር ነው። የሚከናወነው የልማት ተግባር 1725 ካሬ ሜትር በሚሆን ስፍራ ህንፃ መገንባት ሲሆን የ3ና የ6 ወራት እንዲሁም የ1 አመት ስልጠና ለመስጠት የካህናት ማሰልጠኛና የስብከተ ወንጌል አዳራሽ ተያይዞም መዋለ ህፃናትና አንደኛ ደረጃ ትምህርት ቤት ለመገንባት እቅድ ተይዞ ነው ማህበሩ እንቅስቃሴውን የጀመረው።
በአዲስ አበባ ሀገረ ስብከት ካራቆሬ ደብረገነት ቅዱስ እስጢፋኖስ ቤተክርስቲያን ዋና አስተዳዳሪና በደቡብ ጎንደር ስማዳ ወረዳ የፍኖተ ብርሃን ያንድነት ጉባኤ መንፈሳዊ ማህበር ሰብሳቢ የሆኑት መጋቤ ጥበብ ደረጀ ዳኘው አማካኝነት ሪፖርት ቀርቧል። ዋና አላማው በስማዳ ወረዳ ተወላጆች የሆኑት የአብነት መምህራን ባለው የኑሮ ውድነት ምክንያት ራሳቸውንም ሆነ ቤተሰቦቻቸውን የሚረዱበት አቅም የሌላቸው በመሆኑ ወደ ተለያዩ ከተሞች እየፈለሱ ስለሆነ የብዙ መምህራን መፍለቂያ የሆነችው ስማዳ በተኪ ደቀ መዛሙርትን የማፍራት አቅሟ እየተዳከመ በመምጣቱ መምህራኑን ወንበራቸውን ሳያቅፉ ደቀ መዛሙርት ለማፍራት እንዲችሉ አቅም በፈቀደ መልኩ ለመርዳትና የወረዳው ሕዝበ ክርስቲያን የስብከተ ወንጌል አገልግሎት እንዳገኝ ለማድረግ እንዲሁም ርስ በርሱ የሚረዳዳበት አቅሙን እንዳጎለበትና ከመጥፎ ባህል መላቀቅ የሚችልበትን ሁኔታ ለማመቻቸት እንዲሁም በአዲስ አበባ ከተማ የሚኖሩ የወረዳዋ ተወላጆች ርስ በርስ ለመተዋወቅና ለመረዳዳት የሚችሉበት ሁኔታ ለመፍጠር በማሰብ የተቋቋመ የአንድነት ጉባኤ ነው። የቤተ ክርስቲያን እንቁ የሆኑ መምህራን ያፈራች ስማዳ ወረዳ ወደ ቀደመ ክብሯ ለመመለስ ይህ የአንድነት ጉባኤ እንድመሰረት ሆኗል። የታላላቅ መምህራን መፍለቂያ የሆነችው የስማዳ ወረዳ ሊቃውንቶች በተለያዩ ምክንያቶችና በኑሮ ውድነት ጉባኤያቸውን እየዘጉ ወደ ተለያዩ አካባቢዎች እየፈለሱ በመሆኑ ባሉበት ሆነው ጉባኤያቸውን አስፍተው ተተኪ ደቀ መዛሙርት ለማፍራት እንዲችሉ በስማዳ ወረዳ ውስጥ የገቢ ምንጭ በመፍጠር የተሻለ ኑሮ እንዲኖሩ የአንድነት ጉባኤው የበኩሉን ድርሻ ለመወጣት ነው። ሁለተኛ በትምህርት ጦት ምክንያት ወንድም ወንድሙን ነፍስ እያጠፋ በመሆኑ ከዚህ ጎጅ ባህል እንድላቀቅ ለወረዳው ህብረተሰብ የስብከተ ወንጌል አገልግሎት በሰፊው የሚሰጥበት ሁኔታ ለማመቻቸት ነው። ለመምህራን ለካህናትና ለዲያቆናት የ3 ወር የ6 ወር እንዲሁም የ3 ዓመት ኮርስ እንድሰጥ የስብከተ ወንጌል ለህዝቡ አገልግሎት ለህዝቡ ተደራሽነቱ ሰፊ እንዲሆን የአጸደ ህጻናት ትምህርት ቤት፣ የግዕዝ ትምህርት ቤት፣ መንፈሳዊ ኮሌጅ ከዛም በላይ ለማድረግ ተገልጋይ ማድረግ ነው። ኗሪነታቸው በአዲስ አበባ ከተማ የሆኑ መምህራን፣ ካህናትና ዲያቆናት እርስ በርሳቸው እንድተዋወቁ እና እንድተጋገዙ ለማድረግ የተቋቋመ ነው። ከርስ በርስ መገዳደል ጎጂ ባህል ተላቆ እርስ በርሱ የሚተባበርና የሚደጋገፍ ጠንካራ የማህበረሰብ እንዲፈጠር የወረዳዋ ህዝበ ክርስቲያን በስነ ምግባር ለማነጽ የስብከተ ወንጌልን በማስፋፋት በስብዕናም ሆነ በስነ ምግባሩ ምሳሌ የሚሆን ህዝብ ተፈጥሮ ማየት እንዲሁም የአብነት መምህራንን በፍልሰት በማቆም በቦታቸው ተረጋግተው እንዲኖሩ ማድረግ ነው። በማህበሩ የተከናወኑ ዋና ዋና ተግባራት የአንድነት ጉባኤውን ማቋቋም እንዲችል ራሱ ሆነ መተዳደሪያ ደንብ በማዘጋጀት በአዲስ አበባ ከተማ ለሚኖሩ መምህራን፣ ካህናትና ዲያቆናት ተደጋጋሚ ጥሪ በማስተላለፍ በመተዳደሪያ ደንብ ላይ በመወያየትና በማጽደቅ ወደ ተግባር ተገብቷል። ሁለተኛ መተዳደሪያ ደንቡን መነሻ በማድረግ አባላት የሚጠበቅባቸውን ወርሃዊ መዋጮና ልዩ ልዩ መዋጮ በወቅቱ እንዲከፍሉ በማድረግ በማህበሩ ስም በተከፈተው የባንክ አካውንት እንዲገባ ተደርጓል። አንድነት ጉባኤው መንፈሳዊያን አባቶችንና ወንድሞችን ያቀፈ በመሆኑ እውቅና ማግኘት አለበት። በቤተክርስቲያኒቱ መዋቅር መሆን እንዳለበት በተደረሰው ስምምነት መሰረት ከደቡብ ሀገር ጎንደር ሀገረ ስብከት ጽሕፈት ቤት ጥያቄ በማቅረብ የሀገረ ስብከት ጽሕፈት ቤትም የአንድነት ጉባኤው ይዞት የተነሳው ዓላማ ከቅድስት ቤተክርስቲያን ጠቃሚ መሆኑን በመገንዘብ በተጻፈ ደብዳቤ እውቅና እንዲያገኝ ተደርጓል። አንድነት ጉባኤው በገቢ በመደጎምና አባላትን ለማፍራት በማሰብ ለሁለት ጊዜያት ብፁዕ አቡነ እንድርያስ በተገኙበት እንዲሁም በርካታ ቤተክርስቲያን ሊቃውንትና አባቶች በተገኙበት በአዲስ አበባ ከተማ በሁለት አብያተ ክርስቲያናት ታላላቅ ጉባኤ በማዘጋጀት ትምህርተ ወንጌል እንዲሰጥ ተደርጓል። ከጉባኤዎቹም የተገኘው ግብዓት ለአንድነት ጉባኤው ዓላማ መሳካት ጉልበት ሆኖታል። መምህራንና ደቀ መዛሙርት አንድ ጊዜ የአልባሳት ስጦታ ለማበረከት ተችሏል። በስማዳ ወረዳ ቤተ ክህነት ጽሕፈት ቤት ጋር በመተባበር በወገዳ ከተማ ከመምህራን ጋር ምክክር የተደረገ ሲሆን በተጨማሪም ለሕዝበ ክርስቲያኑ ስብከተ ወንጌል አገልግሎት ለመስጠት ተችሏል። የስማዳ ወረዳ ቤተ ክህነት በበላይነት ይዞት የነበረውን ቦታ የአብነት ትምህርት ቤት ይሰጥበት የነበረውን አዳራሽና ቅጥር ግቢ በመፍረሱ ይዞታው በሌሎች አካላት እየተገፋ ያለውን ቦታ
ለማስከበርና ለልማት ለማዋል የሚቻልበት ሁኔታ በተመለከተ ከወረዳው ቤተክነስ በፊት አመራሮች ጋር በመነጋገር ቦታውን በማስከበርና የይዞታ ማረጋገጫ ካርታ ከከተማው ኢንዱስትሪ ልማትና ከተማ ለአገልግሎት ስፋት እንዲሰጥ በማድረግ ቦታውን በማስከበር አንድነት ጉባኤው ቦታውን ለማልማት በከፍተኛ ዝግጅት ላይ ይገኛል። የፍኖተ ብርሃን የአንድነት ጉባኤ ዘስማዳ ከተቋቋመበት ጀምሮ በጣም ጠንካራ የሆኑ ተግባራትን ያከናውኗል። ይዞት የተነሳውን ዓላማ ከግቡ ለማድረስ ባለ አራት ወለል ህንጻ በወረዳው ለመገንባት የመሰረት ድንጋይ በጽዋን አባቶች በማስባረክ ለማስቀመጥ ችሏል። የዚህ ህንጻ ግንባታ በአዲስ አበባ ከተማ የሚኖር መምናን ካህናትና ዲያቆናት ብቻ ኃላፊነት ሳይሆን ሁሉንም የስማዳ ወረዳ ተወላጆች ባለሀብቶች የሚመለከት ይሆናል። ስማዳ ወረዳ በአራቱም አያገራችን ማዕዝናት የሚመጡ ለከመዛሙርት ዕውቀት ገብተው የሚመለሱ ብቻ ሳትሁ ሳይሆኑ ማርና ወተት እንዱም ትኩስ እንጀራ የምትመግብ እንደነበረች ብዙዎች ይመሰክሩላታል። አሁንም ቢሆን ወደ ቀደመ ክብሯ ለመመለስ የፍኖተ ብርሃን ያንነት ጉባኤ ዘስማዳ ይዞት የተነሳውን ዓላማ መላው የወረዳው ተወላጆች እና ባላውቶች በመደገፍ የነቃ ተሳትፎና ርብርብ እንዳደርግ በቅድስት ቤተክርስቲያናችን ስም እያሳሰብ ሪፖርታችን ከረጅሙ ባጭሩ እዚህ ላይ እናጠቃልላለን። ወስዋዕት ለእግዚአብሔር። ሊቃውንቶቿን ይጠብቅልን። ብርሃነ ስብሐት አጸደ ወይን አንዳርጌ የደቡብ ጎንደር ሀገረ ስብከት የስማዳ ወረዳ ቤተ ክህነት የቀድሞ ስራ አስኪያጅ በዕለቱ የተሰማቸውን ገልጸው አያይዘውም ቅኔ መወድስ አቅርበዋል። ብዙዎቹን ደቀ መዛሙርቶች በማፍራት አይተን ሳንጠግባቸው የዓለም ከደስታው መከራው ያመስናልና ወደ አሁኑ ፍልሰትና ጦርነት ስለመጣብን ሀገር ጥለን ቁርበት ተክለን ጎራ ዙረን በመሰደዳችን አባቶቻችንም ተስፋ ቆርጠው ወደ ሸዋ ክፍለ ሀገር ወጥተው ቀርተዋል። መምህራን ፈልሰው ደቀ መዛሙርቱ ተሰደው ጉባኤው ተፈቶ በማያቴም በዚህ ቦታ በእምነቱ ለመዞር እሰቀቅ ነበር። አንገቴን ቀለስ ፊቴን መለስ አድርጌ ከንፈሬን መጥቼ አዝኜ ተክዤ እመለስ ነበረ። አሁን ግን ባላሰብኩት ሰዓት ባልጠረጠርኩት ዕለት ተባሪው የማያስቀራ አምላክ እኒህን ደግ አባት ብፁዕ አቡነ ሕርያቆስን ፈጥሮ ተከታዮቻቸውን እነ ሊቀ ማእምራን እነ መላከ ጥበብ እነ መጋቢ ሐዲስ ፍስሐ ተገኝተው እግረ ፈለጋቸውን ተከትለው በአምናው ዕለት በአሁኑ ሰዓት የከመን ታከተን ሳይሉ ከዚህ ደርሰው እድሜን አብሰው ጥቃቴን መልሰው ለመሄድ በመሰለፋቸው አንደኛ እንደው ሞቅ ያለ ምስጋና እንዲሰጡልኝ ጠይቃቸዋለሁ። እግዚአብሔር አምላካችን አሁንም ይሄ ቦታ በእውነቱ ከወደቀበት ተነስቶ የፈረሰው ታድሶ ለማየት በመብቃቴ ደስ ብሎኛል። በድጋሜራ አመስግኑልኝ። ለመሮች አመስግኑልኝ። አሁን ትልቅ ምስጋና ከፖሞ ለእግዚአብሔር ስዋተ ሀዲስ ይላል ነብዩ ዳዊት ነው። በአዲስ ምስጋና ማለት በቅኔ ማለት ነው። በቅኔ እትዝኒ ታቦር ወይትፊ ታቦር ወይትዝኒ ዳግመ በግረ ወልድኪ ኤልሳ አምጣነ ሚካኤል ቆመ ታቦር ደብረ ታቦር አታልቅሽ አትዘኝ። በሞተው ልጅ በኤልሳ ሚካኤል ተተክቷልና አታልቅሽ እግዚአብሔር ያጥናሽ እያልኳት ነው። ሕርያቆስ ንበር እንበለ ንስት ምሳጌ ሕርያቆስ ንበር እንበለ ንስት ኑታጌ እስመንነ በመዋዕሊከ ርኢነ ጽጌ። ታቦር አትሙት ሰንበት በአንተ ዘመን አበባ አይተንና አይተናልና እያልኩ ነው። ይሄ አበባ አይደለም አበባ ነው እሱ። ያቆይልኝ ተማራ ለጀምር ሰላምታ አፌ ሳያቋርጥ ከጠዋት ሰማታ ለእሷ ብቻ ማደል ለእንዲህ ማነው ደህሪ አባት ጀምር ሞት እንዳይረካብኝ ስጋውን ማፈር ግን የሕርያቆስ ገበያ የሕርያቆስ ገበያ ምንኛ ሰፊ ነው። ያሰብነው ሁሉ አገኘን ባያ ነው። ልበልለት
መንፈስ ቅዱስ መምህር እንዴ ህሪያቆስ ይዘው መንፈስ ቅዱስ መምህር ህሪያቆስ ይዘው ከና ባንድ ቀሉ ቻላጣና ዲጋው ላሊበላ ማለት ሚካኤል አይደለ ደጅ ንጥና ተርቶ ከሩቁ ምን አለ እንደገለኝማ አሁን ደነው ስማዳ ሀገራችን መልካም ወላርነሽ ዲያቆስን ወልደሽ በእጅሽ ታቅፈሽ ለማያ ተበቃሽ አይንሽም ባይንሽ ይበላል ሳቢሮስ አባቴ ጥሪያን ላይ ሆነህ አሻግሬ ባይህ የአይኔ ተስፋ ነህ አልኩት ለዚህ ለሚከናወነው ልማት የአካባቢው የከተማ አስተዳደር ከጎን መሆኑ የተገለጸ ሲሆን በእለቱ የሰማዳ ወረዳ ወገዳ ከተማ ከንቲባ አቶ አስናቀው ቆየው ተገኝተውም ነበር። በቅድሚያ ለዚህ የተቀደሰ ዓላማ በዚህ እንድንሰባሰብ የፈቀደልን እግዚአብሔር ይባርክን እንኳን ደስ አላችሁ እንኳን ደስ አለን። እንደተባለው ሰማዳ ማጸነ ለምለምናት ብርቅና ድንቅ የሆኑ እንንሳሳላቸው በተለያየ አካባቢ የሚኖሩ እንደዚህ የተወደዱ የተቀደሱ አባት ያላት ያወጣች ታላቅ እና የተባረከች ሀገር ናት ሀገረ ሰማዳ ማለት እኛ ግን አልተጠቀምንባቸውም ስለዚህ ትናንትናና ከትናንትና ወዲያ በሩቅ የምናየውን አሁን እዚህ አካባቢያችን ላይ ትናንትና ተረስቶ የነበረው የጀዝ ትምህርት ቤት የቆሎ ተማሪ ማሰልጠኛ ትምህርት ቤት እንዲከፈት ሐሳብ አዋጥተው በዚህ መንገድ እንዲህ አይነት የመሰረተ ድንጋይ እንዲጣል ያደረጉልን አባቶች ለዘላለም የተባረኩ ይሁን በቅድሚያ እንኳን ደስ አላችሁ እንኳን ደስ አለን ለማለት እወዳለሁ ይህ ሐሳብ ተጀምሯል መጠናቀቅ አለበት ይህን የሚያጠናቅቅ እሱ ነው ፈጣሪያችን ነው ግን ደግሞ ከእያንዳንዳችን የሚፈለግብን ነገር ይኖራል ማለት ነው ይሄ ቀላል የሚባል አይደለም ትናንትና ለብዙ ጊዜ ለብዙ ሰዓት ለብዙ ርቀት እየሄዱ ሲማሩ የነበሩ ተማሪዎቻችን አሁን እዚሁ አካባቢው ከደጃችን እንዲማሩ መደረጉ ታላቅ ጸጋ ነው ስለዚህ ይህን ጸጋ መጠቀም ይኖርብናል ማለት ነው ይህን ለማድረግ ምናልባት አሁን እየተጀመረ ነው እንደተባለው በከተማ አስተዳደሩ ይሄ የመሰረተ ድንጋይ ተጥሎ እስኪጠናቀቅ ድረስ የሚያስፈልጉትን ነገሮች በሙሉ ለማገዝ ለመደገፍ በከተማ አስተዳደሩ ስም ለማቅረብ እወዳለሁ ይህ ሲደረግ እንደተባለው ብዙ መሰናክል ሊኖር ይችላል ይህን መሰናክል አልፈን በአጭር ጊዜ ውስጥ እንዲጠናቀቅና አገልግሎት እንዲሰጥ የሁላችንም ጥረት በዚህ መንገድ ተሰብስበን መሰረተ ድንጋይ እንዲጣል እንዳደረግን ሁሉ መጨረሻ ላይ ተመርቆ ለአገልግሎት እንዲበቃ የእግዚአብሔር ፍቃድ ይሁን በጣም አመሰግናለሁ ይሄ እድል ቀላል እድል አይደለም ትናንትና እንዳልኩት ሩቅ ደው የሚማሩ ተማሪዎቻችን እዚህ በራፋችን ላይ እንዲማሩ መደረጉ በጣም ደስ የሚልና የሚመሰገን በጣም ደስ የሚል ጉዳይ ስለሆነ ሁላችንም ብንኮራ ልንደሰት ይገባናል በከተማ አስተዳደሩ የሚደረጉ ነገሮችን ሁሉ ለማድረግ ለማገዝ ለመደገፍ በዚሁ አጋጣሚ ዝግጁ መሆናችን አቀርባለሁ አመሰግናለሁ መልካም እንኳን ደስ አላችሁ ሊቀ ስዩማንም ምህረት የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሀገረ ስብከቱ በበርካታ የልማት ተግባር ላይ ሲሆን በይበልጥ ለዚህ ልማት ትኩረት መሰጠቱን ተናግረዋል። ማርያምሰ በእንተ ሕያዋን ተአጽዋ ሆይተ ገነት ወበእንተ ማርያም ድንግል ተርኅዋላነት ወደዚህ ቤት በሕያዋን በደል ምክንያት በሕያዋን ኃጢአት ምክንያት የተዘጋብን ገነት የተዘጋው ገነት በድንግል ማርያም አማካኝነት ተከፈተልን ይላል። በስንፍና ምክንያት ባለመስራታችን ምክንያት የተወሰደው መሬት የተወሰደብን ሀብት በብፁዕነታቸው አማካኝነት ዛሬ ተመለሰልን። ደስ አይላችሁ? ብፁዕ አባታችን
ለልውቅነት ስማዳ ስመጣ ከብራነ ስባት ጋር ማታ ማታ ማመክ እዚህ ነበር ትልቅ ቤት ነበረው ያ ፈርሶ ደንበሩም ተጣቦ አረ ብራነ ስባት እንዴት እንስራው እስኪ እንዲየሞከርኩ ነው ኮሚቴ ያቋቋምኩ ነው ይሉ ነበር ይሁንና ግን በየዋን ምክንያት በየዋን በደል የተዘጋው ገነት በድንግል ማርያም በእናታችን በቅድስት ድንግል ማርያም አማካኝነት እንደተመለሰው ሁሉ ስንፍናችን ተገፎ የተወሰደው ሀብታችን የተወሰደው መሬታችን በብፁዕ አባታችንና በትጉሃን በልጆቻችን በወንድሞቻችን አማካኝነት ተመልሶ ዛሬ ካርታ ተሰርቶ መሰረት ድንጋይ ወርቆ ዛሬ ለኛ ሆነ ተመለሰ ደስ ይበላችሁ አንድ አንድ መልአክ የሚመስል ወንድማችን ስሙን ንገሩኝ እንግዲህ ዮሐንስ ይመስለኛል ዮሐንስ የሚባል ያቋቋመ መምህር የድጓ መምህር ጉባኤው እንደዚህ እንዳሁኑ ንቂያ ነው ከፍቶ ያስተማረ ተደሰተ ወዲያው በረሃብ ምክንያት በችግር ምክንያት በእኛም ችግር ምክንያት ተሰዶ ዛሬ አዲስ አበባ አድጓል ያ የተዘጋው ቤተክርስቲያን በዮሐንስ ጉባኤ ዛሬ ተከፍቷል ለዓለም የሚባል የቅሬ መምህር እማውቀው ትናንት ወንድሞች እንደው ትልልቆቹ ልተዋቸው እንጂ ለዓለም የሚባል ሰዓት የቅሬ መምህር እንጀራቶ ከኛ መቶ ስራ እየፈለገ ከሶስት መቶ በላይ ደቀ መዛሙርትን ተማሪዎቹ ነን በትኖ አዲስ አበባ ገብቷል ዛሬ ያ የተዘጋው ጉባኤ የነ ዮሐንስ የነ ለዓለም ጉባኤ ዛሬ ተከፍቷል አተከፈተ ተከፈተ የነ እንታዲ በኩሉ የነ እንታ በቃሉ ጉባኤ ቤት ዛሬ እንዳይዘጋ ታላቅ የሆነ መሰረት በብፁዕ አባታችን ተባርኮ ወርቆበታል ሰይጣን አፍሯል ዛሬ በእውነት ስለዚህ ሁላችሁም ከኛ ምን ይተበቃል የሚለው ወጣቱ ተደራይተን የሚሰደዱትን እነ ዮሐንስ እነ ለዓለም የሎቹ ልተዋቸው በተለይ ኒ ሁለቱ መምራ ከህሊናይ ውስጥ መቼም አይወጡ ስማዳን እንጀራ ቸግሯቸው ስማዳ መኖር አልችል ብለው ተሰደውናል ያን ትልቁ ጉባኤያቸውን ዘግተው አሉ የተባሉ ሊቃውንት ስለዚህ ሌሎቹም ነገ ይከተላሉ እኒህን ለማስቆም ሀገረ ስብከቱ ወረዳ ቤተ ክህነት እናንተን ይዘን ተግተን አብረን መስራት ይጠበቅብናል እንድታዙን ሀገረ ስብከቱ ሁሉንም ለመታዘዝ ዝግጁ መሆኑን በዚሁ አጋጣሚ እገልጻለሁ በዚህ የልማት ተግባር ጅማሮ የተገኙት የኢጣሊያና የአካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ በበኩላቸው ስለሚከናወነው የልማት እንቅስቃሴ ይህንን ብለዋል ወንጀሉ እንደሚለው ፍሬ ለታፈሩ ፍሬያችሁም ሊኖር ሾምኳችሁ በዮሐንስ ወንጌል ጌታችን ኢየሱስ ክርስቶስ እኔ መረጥኳችሁ እኔ ሾምኳችሁ እንጂ እናንተ አልመረጣችሁኝም እኔ አልሾምኳችሁም ስለዚህ ፍሬ ለታፈሩ የምታፈሩት ፍሬ ደግሞ ሕያው ለትውልድ የሚተላለፍ ፍሬ ለታፈሩ ሾምኳችሁ በተባለው መሰረት ይሄንን ፍሬ የበለጠ እንዲያፈራ ለማድረግ ይመጣሉ ነግረውኛል እና ይሄንን ካልኩ ወደ ፍሬ መልእክቱ ስለተሰባሰብንበት ስለዚህ ቦታ ጉዳይ እንነጋገር በሚገባ ጥሩ አድርገን ፍየንተ አበውኪ ተወልዱ ለኪ ደቂቅ በአባቶች ፋንታ ልጆች ተተኩልሽ ይህን ቦታ በተመለከተ እኔ አላውቅም ስለዚህ ቦታ መረጃ የሰጠኝ ለመጀመሪያ ጊዜ ወንድማችን ቀሲስ ፍቅሬ እዚህ በመጣሁበት ጊዜ ባለፈው ጊዜ አጥብቆ የነገረኝ አንድ ቦታ አለ እዚህ ቦታ ትልቅ ስራ ሊሰራበት የሚገባ ጦሙን ያደረ ብሎም ደግሞ ልናጣው እንችላለን ብሎ ጠቆመኝና በአይምሮ የመዝግብ ሄድኩኝ አምና ተመልሼ ስመጣ ያ ቦታ የት ነው እስቲ አሳዩ በየቢሮአቸውን መስሪያ ቤታቸውን ሁሉ የነበላተ ሰላምን ጎብኝቼ ያን ቦታ ሳላይ አልሄድም ወደ የት ነው አልኳቸው አሁን በመጣንበት ይዘው ይመጡ እና በዚህ ዳሩን እየዞርኩ ሳየው ምህላ ይደርስበት የነበረ ቅዱስ ቅዱስ ይባልበት የነበረው ቦታ መጸዳጃ ሆኖ አረ እንዳልሸተወት ወደዚያ ይሄዱ አሉኝ አብረው እየመጡ ወንድም እሸተወት አለ ከዚያ ነው ገና ከዚያ ቁሜ አግድም የሳይና በዚህ እየዞርኩ ለማያት ስሞክር ወደዚያ ይሄዱ እሸተወት አለ ሽታ ያሞታል
እኔ ግን ዙሪያውን አይቼ ፎቶ አንስቼ ፎቶ ለታሪክ እስካሁን ድረስ አለ ደግሞ ይሄ ደግሞ ተሻሽሎ አሁንም የዚህን ፎቶ ልከውልኛል ታሪክ ነውና ፎቶ አንስቼ ሄድኩኝ እና ለመጀመሪያ ጊዜ ስለዚህ ቦታ መረጃ የሰጠኝ እንዲህ አይነት ቦታ መኖሩን የጠቆመኝ ወንድማችን ቀሲስ ፍቅሬ አሁን ደግሞ ትንሽ ከዚህ ተቆርቋሪነቱ ከዚህ ቁም ነገረኛነቱ እግዚአብሔር የልቡን ተመልክቶ ነው መሰል አሁን ደግሞ ከፍ ብሎ አግኝቼዋለሁ እዚህ ወረዳ ኃላፊ ሆኗል መሰለኝ በሁለት ሲከፈል እግዚአብሔር ልብን ነው የሚያየው መጀመሪያ ዳዊት በጎቹን አንበሳ እንዳይበላቸው አንበሳ ሲመጣ በጎቹን ላለማስበላት ከአንበሳ ጋር ይታገል ነበር ይላል መጽሐፍ ቅዱስ ይገርማቸዋል ነበረና አንበሳ ሲመጣ ጥሩ አይሮጥም ነበር ዳዊት አንተ በትንሹ የታመንክ በብዙ ሾመሃለሁ አለና የህዝብ እረኛ ትሆናለህ ህዝብ የእስራኤልን ጥሩ አድርገህ ትመራለህ ከመከራ ትጠብቃለህ ከተኩላ ከአውሬ ከሚያቆረቁዝ ከሚያድህይ ከሚያሰድር ጠላት ትልቁን መንጋ ህዝቡን ትጠብቃለህ ብሎ ንጉሥ አደረገው ይላል በትንሹ ከታመን በብዙ እንሾማል ስለዚህ አሁን ይሄ ቦታ ባጭር ጊዜ ውስጥ እንዲቆም ነገር ሊውል ነው በእኛ ዘመን በእኛ ጊዜ ሌላ ቅዱስ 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 የሚባልበት ቦታ መጨመር ነው እንጂ እግዚአብሔር ይመሰገንበት የነበረ ቦታ መጸዳጃ ቀርቶ ጦም አደረም ሊሆን አይገባው በእኛ ዘመን እና ለምን እንኖራለን ታዲያ ባንኖር ይሻላል የአባቶቻችንን ታሪክ ካላስቀጠል አባቶቻችን ያወረሱልን በረከት ደግሞ ለቀጣዩ ትውልድኛ ካላስተላለፍን እኮ ያው በወስላታ ትውልድ ምድር እንድትሞላ አይፈልግም እግዚአብሔር ብዙ ተባዙ ወመልእዋ ለምድር ብዙ ተባዙ ምድር ሙሏ ሲል ሊቃውንትን የሚያስገኝ ትውልድ እሱም ራሱ እግዚአብሔርን የሚያመሰግን የሚያመልክ ትውልድ በሰማይ በማይታየው ዓለም ያለውን የእግዚአብሔርን ምስጋና በሚታየው በግዙፉ ዓለም የሚያስፋፋ ትውልድ እንዲሞላት ነው የእግዚአብሔር ፈቃድ ይህችን ምድር እንጂ ርጉም ትውልድ እንዲሞላት አይደለም የማይረባው ትውልድማ በሮህ ዘመን በውሃ ጠፋ የማይረባውን ትውልድ ዲጀነሬሽን የሚባለውን ሌባውን ውሸታሙን እስበርሱ የሚጋደለውን አመንዝራውን ሰካራሙን ትውልድ እግዚአብሔር በሮህ ዘመን ከላይ ሃኖስን አውርዶ ከምድር ከታች ደግሞ ውቅያኖስን አውጥቶ በውሃ አጥፍቶታል ምድርን አጥዋታል አጽድቷታል ስለዚህ በማይረባ ትውልድ ስማዳ መሞላት የለባትም እነ ብርሃነ ስብሐት ይህን ቦታ ተረክበው ሊቃውንት እንዲወጡበት የእግዚአብሔርን ምስጋና በየደብሩ በየገዳሙ የሚያስፋፉ በሰማይ ያለውን የማይታየውን ዓለም በምድር ላይ የሚያስፋፉ የእግዚአብሔርን ደራሲዎች እንዲወጡበት አድርገው ሲያስረክቡት በእኛ ጊዜ ምን ሆኖ ተገኘ? መጸዳጃ ያሳፍራሽ ሆኖ እንዲህ ሊሆን አይገባምና በዚህ የተሰበሰብከው ህዝብ አብዛኛው ወጣት ነው እና ከአባቶቻችን የተረከብነውን ሳናጎድል የምንረከብና የምንጠብቅ ከሆነ ነው በአባቶች ፈንታ ልጆች ተተኩልሽ የሚባለው አለዚያ ተተኩብሽ ነው የሚባለው አባቶቻችን ያገኘነውን እየጨመርንበት እያሳመር ነው አሁን ደግሞ ቴክኖሎጂ ሳይንስ እየተራቀቀ ብዙ ነገሮችን እያቃለለ ስለሆነ እኛ ያለንበት ዘመን የተሻለ ነውና እግዚአብሔር የሰጠውን ዘመናዊውን እውቀት ከክርስትናችን ጋራ ከሃይማኖታችን ጋራ
ከታላቁ ሀብታችን ከመንፈሳዊ ማንነታችን ጋር ያጣጣምን እንዲያውም እየጨመርንበት ያስፋፋነው መሄድ አለብን እንጂ ማጉደል የለብን እና ባምና መጥቼ ሳይው አዝኝ ነበር ይሄንን እዚህ ንህቶች ተቀመጡበትን ድንጋይ ተቀምጦ አየው ይሄ ምንድን ነበር ጉባኤ ቤት ነበር ቆርቆሮውን ማን ወሰደው አናውቅም እንጨቱን ማን ወሰደው አናውቅም ድንጋይ ወስታጅ አከርሙ ስመጣመች ቆየኛል እንዲህ አይነት ነው እንጂ ስማዳ እኮ እንደዚህ አይመስለኝም እንደዚህ ሰንፈናል ወይ እንደዚህ ወስለተናል ወይ ያልኩ አዝኝ ነበር አሁን በነፍሱ ደርሳችሁለታል ይሄን ቦታ ከሞት እንዳላዛር አስነስተታችሁታል በዚህ ቦታ ላይ እግዚአብሔር ምስጋና ይቀጥላል ወደ ሸዋ የሚሄዱ ሊቃውንት ሁሉ ሸዋ ምን ታረግልኛለች ስማዳ ወገዳ ሸዋ ሆናለችና ያሉ እዚህ እንዲቀመጡ ማድረግ አለበት አው ማን ነው በዚህ በመልካ ስላሴ ይመስለኛል ዮርዳኖስ ክሙዝ የስመ ኩንደንታ የኮነ እጅትሜና የወለ ታቦር ስመ ታቦራነ ይላል ደራሲው የሚገርም ነው አዎ ከዚሁ ራሴ ዮርዳኖስን ሆኛለሁና በኢየሩሳሌም ያለው ዮርዳኖስ ምን ያደርግልኛል አልሻውም ብርሃነ መለኮቱ የተገለጸበት ደብረ ታቦርንም አልመኘውም አልሻውም እኔ ራሴ የእግዚአብሔር ክብር መገለጫ ደብረ ታቦር ሁኛለሁና እንዳለው እንጀራ ፍለጋ ሸዋ ምን ይወስደኛል ከዚሁ ስማዳ ሸዋ ሆናለች አዲስ አበባ እንጀራ ፍለጋ ምን ይወስደኛል ከዚሁ ወገዳ ስማዳ አጠቃላይ አውራጃው ወረዳው አድባራት ገዳማት ሁሉ የተለየምን የእንጀራ ቤት ቤተ ህብስት ሆነዋል እያሉ በዚሁ እንዲቀመጡ ማድረግ አለብን ሊቃውንቱ ለዚህ ነው እግዚአብሔር አምላክ ሰዎች በምድር ላይ እንዲበዙ ሲፈቅድ ይሄንን እንድንሰራ ነው እንጂ ካልሰራ ኑሮ መሄድማ ቀላል ነው ሲዋሹ ኑሮ መሄድ ቀላል ነው ያባተን አደራ አክስሮ መሄድ ቀላል ነው ሰርቶ መሄድ ግን ከባድ ነው ከባድ ይሁን እንጂ ጽድርባካ ግን አለው እና በእውነቱ አንድ ደግሞ የንታተው ወንድም ተጨማሪ በማግኘት የብርሃነ ሰማያት ተጨማሪ ደስ ብሎኛል መምራኖቼ በጣም ከሚመገቡት ከፍለው እየመገቡ ጋቢያቸውን ቀደው ለኔ ጭምር ያለበሱ አባ ሄይስ አባ ሳይ ናቸው ያስተማሩን ያሳደጉን ሳልደርስ ስላመለጡኝ ትንሽ አዝናለሁ ግን በእግዚአብሔር ሰላማን ይገባል እና ለእንታለም ሁሉ የቅኔ መምህራኖቻችን የሉ ስለዚህ አሁን ምንድነው በአባቶች ፈንታልሽ ተተኩልሽ ተባላችሁት እንደንታደበ ሁሉ ለመላከ ሰላም ከሴት ሞላ በዚህ ያላችሁት መላእክትን መስላችሁ በዚህ ተቀመጣችሁ ዙሪያውን ያላችሁት ሊቃውንት ሁሉ እንግዲህ እንደንታለም አገር የምታስጠሩ የእግዚአብሔርን ምስጋና በስማዳ እንዳይጎድል እንዲጨምር እንዲበዛ እንጂ የእግዚአብሔር ክብር በስማዳ እንዳይቀንስ የማድረግ አደራ ከኛ ላይ ወድቋል ከኛ ላይ ደርሷል ዘመን ከኛ ላይ ጥሎታል እና በዚህ ቦታ ብዙ ስራ መስራት ይቻላል ሰፊ ቦታ ነው ዘንበት ትምህርት ቤትም የበቃ ልጆቻችን ናቸው ይሰለጥኑ የካህናት ማሰልጠኛ ይበቃል የገቢ ምንጭ የሚሆነው ነገር ለመስራት ይበቃል ዋናው ነገር እኛ በቅንነት መነሳት ነው እንጂ ስራውን የሚሰራውና ምን መስራት እንዳለብን የሚመራንና የሚረዳን እግዚአብሔር ነው። አዎ እግዚአብሔር እኮ የበረከት አምላክ ነው ኃያል አምላክ ነው ከኛ ቅን ልቡና ብቻ ነው የሚፈልገው። ልባችን ቅን ከሆነ ከኛ ይልቅ የእርሱ ስም እንዲጠራ ቅድሚያ ከሰጠን የኛን ስም ቀድሞ ያስጠራዋል ያከብረዋል ያገነዋል። አንድ ቅድም የነገርኳችሁ የኖህ ዘመን ትውልድ የአባቶቹን ቅድስና ያልወረሰ ሌላ አዲስ ጠባ የፈጠረ እርስ በርሱ የሚባላ እርስ በርሱ የሚጋደል እርስ በርሱ የሚናከስ ሲሆን እግዚአብሔር ጨካኝ አምላክ ሆኖ ሳይሆን ቅድስናው ከእንዲህ አይነት ጠባይ ከእንዲህ አይነት ልማድ ጋራ መኖር ስለማይችል
የእግዚአብሔር ቅድስና የዚህ ሁሉ አመጽ መገኛ የሆነውን ሰውን ሁሉ አጠፋ። ከዚያ በኋላ ኖህ እንደገና መብዛት ጀመረ ይላል። መብዛት ሲጀምሩ ሰዎች ምን አሉ? እየበዛን ነውና ከብዛታችን የተነሳ ሳንበተን ስማችን የሚያስጠራ ስሙ ራሱ ወደ ሰማይ የሚደርስ ግንብ እንስራ ተባባሉ። ምን እናስጠራሉ? የራሳቸውን ስም ቤተ ክርስቲያን አልሰሩም እንደናንተ። የእነሱ ስም መጠሪያ የሚሆን ራሱ ወደ ሰማይ የሚደርስ ከተማ ለመስራት ተነሱ፣ ስራውን ጀመሩ። አዎ ተሳካላቸው፣ ቀጠለ፣ አደገ። ከተማ ወደ ሰማይ ነው፣ ወደ ጎን ሳይሆን ወደ ላይ የሚያድግ ከተማ ነበር ይሰሩት የነበረው። ከዚያ በኋላ እግዚአብሔርን አውርደን አባቶቻችንን እዚያ ላይ ሆኖ ነው በውሃ ያጠፋቸው፣ እኛን እንዳያጠፋን እንደ ልባችን እንደፈለግን እንድንሆን እናውርደው ተባባሉና ጦር መወርወር ጀመሩ ወደ እግዚአብሔር ወደ ላይ። ያንን ከተማቸውን በአውሎ ነፋስ መታው፣ አፈር ዱቄት ሆነ፣ እንዳልነበረ ሆነ ይላል። እግዚአብሔር ያልባረከው ልማትም እንደዚህ ነው። እግዚአብሔር የልማት አምላክ ነው። እንኳንስ በዚህ ጎጣጉጡ ችግሩ በበዛበት ዓለም ይቅርና በገነት እንኳን ዘፍጥረት 2:15 ላይ እንደምናየው ወነሶ እግዚአብሔር ለእጓለ መሕያው ዘገብረ ወሴሞ ውስተ ገነት ከመ ይትገበራ ወይ እቀባ። እግዚአብሔር የፈጠረውን ሰው ይጠብቃት ይንከባከባት ዘንድ በገነት አኖረው ነው የሚለው። ስራ በአዳምና በሔዋን በደል ምክንያት የመጣ የሚመስለው ብዙ ነው። ሰነፍ ትውልድ ስራ በገነትም ነበረ። ይጠብቃት ይንከባከባት ዘንድ በገነት አኖረው፣ አዳምን ወደ ገነት አስገባው ይላል። ማበጀት እንችላለን። አልሙ አብጁ ብሎ ባርኮናል፣ ይህም በረከት ሰጥቶናል። ብዙ ሰባዙ ምድርን ሙሏት እንዳለ ሁሉ በዚህ አምላካዊ ቃል እንደ እየተባዛ አሁን ከ7.2 ቢሊዮን በላይ እንደሆነ ሁሉ የዓለም ሕዝብ እንዲሁ ደግሞ በዚሁ አንጻር አብጅ ያለው አምላካዊ በረከትን ያሰራናል እና በዚህ ቦታ ብቻ ሳይሆን በጠቅላላ ለኢትዮጵያ ለሌሎቹም አካባቢዎች ለጎረቤት ሀገሮች ሁሉ የሚጠቅም ስራ ልንሰራ እንችላለን። እግዚአብሔርን ከያዝን እግዚአብሔርን ሳይዙ ግን የሰሩት ወደ ሰማይ የሚደርሰው ከተማ ልማት ጠፋ፣ አልተባረከም። እና እግዚአብሔርን ከያዝን ከተፋቀርን ከተረዳዳን ችግር አይጎዳን። ችግር አይኑ ይፍሰስ ነው የምንለው እኛ እዚህ ያለነው። ከእግዚአብሔር ጋር ከተወዳጀን እርስ በርሳችን ደግሞ ወደ ጎን ወደ ላይ ከእግዚአብሔር ጋር ወደ ጎን ከባልንጀራ ጋር ፍቅር ካለ በረከት አለ። ጠብ ሲበዛ ነው እግዚአብሔር የሚርቅ። እግዚአብሔር ሲርቅ በሽታ ይመጣል፣ ኩፍኙ ይመጣል፣ ያስቸግራል። ቸነፈሩ ይመጣል፣ ይጠርጋል። አስቸጋሪና ጭንቅ በየመንደሩ የሐዘን ድንኳን በየመንደሩ ዋይታ የሚሆነው እርስ በርሳችን በምንበላላ ጊዜ፣ እርስ በርሳችን በምንቃረን ጊዜ፣ እርስ በርሳችን በምንጣላ ጊዜ ሐዋርያው እንዳለው እግዚአብሔር ምንድነው አለ? ፍቅር ነው ይላል። ፍቅር በሌለበት እግዚአብሔር አይኖርም። እግዚአብሔር ከሌለ ደግሞ እግዚአብሔር የሌለበትን አካባቢ ማን ይቆጣጠረዋል? ዲያብሎስ። ዲያብሎስ ምንን ይዞ ይመጣል? በሽታን፣ ጦርነትን፣ ድርቅን፣ ስደትን ይዞ ይመጣል። ስለዚህ ተፋቀሩ። ከተዋደዳችሁ ከተፋቀራችሁ የልባችሁ ሐሳብ ክፉ ሲያመነጭ ክፉን ወዲያው ካደረቃችሁት መልካሙ ደግሞ እንደ አባይ እንዲንፏፏ ካደረጋችሁት ከላይ እግዚአብሔር እጁን ከፍቶ በረከቱን ያወርዳል። የሚሰደድ ሊቅ አይኖርም። የሚበላው የሚያጣ ደቀ መዝሙርም አይኖርም። ስለዚህ የእግዚአብሔር ልጆች በእውነቱ ለዚህ ስራ እንድንነሳሳ አደራ። የምችለውን ከዚህ ቀደም አድርጌያለሁ፣ አሁንም አደርጋለሁ። በዚህ ቦታ እንደ ጥንቱ እንደ ብርሃነ ስብሐት ዘመንና እርሳቸው እንደተከሉት ሁሉ የእግዚአብሔር ምስጋና የተተከለው ሳይነቀል ከእኛም ቀጥሎ ከትውልድ ወደ ትውልድ ሳይናወዝ የሚተላለፍ
ለሰማዳ በረከት የሆነ ለኢትዮጵያ በረከት የሆነ ቦታ እንድናደርገው አደራላለሁ። አዎ ማድረግ ይቻላል። ቅልብ ብቻ ነው የሚያስፈልገው፣ መተባበር ብቻ ነው የሚያስፈልገው እንጂ ከተባበር ከተፋቀር ከተሳሰብ እናርገው ካል ስራውን የሚሰራው ከዚያ በኋላ እግዚአብሔር ነው እንጂ እኛ አይደለም። እና በዚህ ቦታ ባጭር ጊዜ ውስጥ ብዙ ለውጥ እየታየ ነው። እንግዲህ እኛ ደግሞ አጋዦች ነን። ሊቀ ስዩማን ዋናው የሀገረ ስብከቱ ልማት ነው፣ የሀገረ ስብከቱ ስራ ነው። በዘመናችሁ ከዚህ ቦታ ላይ ጉባኤ ጠፍቶ ነበር፣ እንደገና አንሰራራ። ጉባኤ ከስሞ ነበረ፣ የእግዚአብሔር ምስጋና ነጥፎ ነበር። ከዚህ ቦታ ላይ በብፁዕ አቡነ ሚካኤል ዘመን፣ በነ ሊቀ ስዩማን ዘመን እንዲህ እንደገና ወደ ነበረበት ተመለሰ፣ እንዲያውም የበለጠ ሆነ ተብሎ ታሪክ የሚመዘግበው በእናንተ ስም እንጂ በእኛ ስም አይደለምና ረዳቶች ነን። አቅም በፈቀደ ሁሉ በምትጠይቁን ለዚህ ቦታም ሆነ ለሌሎቹ እንደዚሁ በረከት ህዝብ በረከት ለሚያገኙባቸው ልማቶች የምንችለውን ሁሉ እናግዛለን። ለዚህ ብቻ ሳይሆን ለሌላውም ሁሉ ከተጋገዝን ብዙ ስራ እንሰራለን። ለዚህ የልማት ተግባር አስተዋጽኦ ለማድረግ የሚሹ የደቡብ ጎንደር ስማዳ አካባቢ ተወላጆችም ሆኑ ነዋሪዎች፣ እንዲሁም ለመንፈሳዊ አገልግሎቱ ቀና ሐሳብ ያላቸው በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1017 30 69 026 ገቢ እንዲያደርጉ ተጠይቀዋል። በተጨማሪም ስለ ልማት ተግባሩ እንቅስቃሴ መረጃ ለማግኘት በ0912093152 እንዲሁም በ0911056051 በመደወል ስለ ሁኔታው ግንዛቤ ማግኘት ይቻላል፣ የልማቱንም ተግባር መደገፍ ይቻላል ተብሏል። በመጨረሻም ብፁዕነታቸው የመሰረት ድንጋይ አኑረዋል። ተያይዞም ለሚከናወነው የልማት ሥራ ገቢ የማሰባሰብና ቃል የመግባት መርሃ ግብር ተከናውኗል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ጎንደር ሀገረ ስብከት በስማዳ ወረዳ ቤተ ክህነት ኖተ ብርሃን የአንድነት ጉባኤ መንፈሳዊ ማደራጃ ለአብነት ትምህርት ቤትና ለካህናት ማሰልጠኛ የሚሆን ለሚገነባው ህንፃ አንደኛ በብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና ሁለተኛ በብፁዕ አቡነ ሪያቆስ የኢጣሊያና የአካባቢው አህጉረ ስብከት ሊቀ ጳጳስ ተባርኮ ጥቅምት 21 ቀን 2014 ዓ ም የመሰረት ድንጋዩ ተቀመጠ። በኢትዮጵያ የፍኖተ ብርሃን አንዱ አባል ነኝ። ነገር ግን እግዚአብሔር ፈቅዶ በእድሜም በጤናም ጠብቆ እዚህ ስላደረሰን እኔ 30 ሺህ ብር እሰጣለሁ። በእውነት እግዚአብሔር ለዚህ ብፁዕነታቸው በአቡነ ሚካኤል መልካም ፈቃድ በሀገረ ስብከት ዋና ስራ አስኪያጅ መሪነት ብፁዕነታቸው ይህንን መሰረት ድንጋይ እንዲያስቀምጡ ለፈቀደ እግዚአብሔር ስሙ የከበረ ይሁን። 20 ሺህ ብር አቀርባለሁ። እግዚአብሔር ይቀድመናል ብለን ነበር የጀመርነው። ነገር ግን እግዚአብሔር አምላክ ሰው ይጀምራል፣ እሱ ስለሆነ አስፈጻሚው እዚህ አድርሶናል። ከዚህ የበለጠ ስለሌለ 10 ሺህ ብር እሰጣለሁ።